እሺ፣ እንዴት አመሻችሁ? ፊሎሶፊ ኦፍ ሪሊጅን ነው ብሩ እንዳለው ዛሬ የምናወራው። በሁለት ቀን የምናያቸው ነገሮች፣ በመጀመሪያው ቀን ስለ ኤግዚስተንስ ኦፍ ጋድ የቀረቡ አርጊመንቶች እናያለን። የተለያዩ ክርክሮች ቀርበዋል በታሪክ በፍልስፍና በሃይማኖታዊ ፍልስፍና ውስጥ ጋድ አለ የሚለውን ፕሩቭ ለማድረግ የቀረቡ አርጊመንቶችን ዛሬ እናያለን። ሮብ በምክንያትና በእምነት መሀል ያለውን ግንኙነት በዋናነት እሱ ላይ እናተኩርና ከዛ በኋላ ኤቴስቶች ደግሞ ጋድ የለም ለማለት የሚያቀርቡትን አንድ በጣም ጠንካራ አርጊመንት አብረን ሮብ እናያለን ማለት ነው። እሱን ዛሬ ኤግዚስተንስ ኦፍ ጋድ ላይ የቀረቡትን ክርክሮች እናያቸዋለን። ሶ ሶስት ክርክሮች ናቸው። ወደ እሱ ከመሄዳችን በፊት ግን ሃይማኖት ምን ያህል በሰው ልጅ ላይ ተጽዕኖ እንዳሳደረ መቼም ያው ሁላችንም የምናውቀው ነው። ሶ የሃይማኖትን ኢንፍሉዌንስ ለመግለጽ ብዙ ጊዜ የሚፈጅ ቢሆንም ዋና ዋና ሀሳቦችን ለማንሳት ያህል ግን ሃይማኖት ስለ ዓለም ያለንን አመለካከት በጥልቀት ሼፕ ያደረገ እና በዛ ዓለም ላይ ደግሞ ዓለም እንደ ካርታ ብናስባት በዛ በካርታው ላይ የእኛንም ቦታ ለመጠቆም እና ምን ያህል ማለት የት ጋር እንዳለን ለማሳየት የሞከረ እንደ ተቋም ልናየው እንችላለን ማለት ነው። ሶ ከዛ ባሻገር በተለይ ደግሞ ሃይማኖት በቅዱሳን መጻሕፍቶቻቸው አማካይነት የተለያዩ ሃይማኖቶች ከየት እንደመጣን የት እንዳለን ወዴት እንደምንሄድ እና ደግሞ በተለይ እንዴት እዛ ቦታዎች መሄድ ያለብን ቦታ መድረስ እንደምንችል በተለያየ መንገድ ግልጽ የሆነና በጣም ሰፊ የሆነ ኤክስፕላኔሽን የሚሰጠን ተቋም ነው። ከዛ በተጨማሪ ሃይማኖት እሴትን ያዘለ ከመሆኑ አንጻር ለአብዛኞቹ እሴቶቻችን መሰረት ነው። በተለይም ደግሞ የሰው ልጅ ክብር ያለው ፍጡር መሆኑን ከማሰብ አንጻር ለምሳሌ አሜሪካ ኮንስቲቱሽን ላይ የምናየው ዘ ዲግኒቲ ኦፍ ሂውማን ቢንግስ የሚለው አይነት እሳቤዎች በአብዛኛው ምንጫቸው ሰው በአምላክ የተፈጠረው ነው እና በአምላክ ኢሜጅ የተፈጠሩ ናቸው ከሚለው ሃይማኖታዊ እሳቤ እንደመነጨ ማሰብ ይቻላል። ለሰው ልጅ ያለ ክብርና ለሰው ልጅ የሚሰጠው ቦታ ማለት ነው። ከዛ ጋር አያይዘን ልናየው እንችላለን። ከዛ በተጨማሪ ሃይማኖት በሀዘን ጊዜ መጽናናትን፣ በአደጋ ጊዜ ጥንካሬን እና የመሳሰሉትን፣ በሞት ውስጥ ተስፋን በመስጠት ለሰው ልጅ ብዙ ነገር ሲያበረክት የኖረ ነው። ለምሳሌ እንደ ኦሽዊትስ የመሳሰሉ አንድ ቦታ ያነበብኩት ላይ አንዲት ሴት ስትጠየቅ ኦሽዊትስ በሁለተኛ ዓለም ጦርነት አይሁዶች በሚጨፈጨፉበት ካምፕ ውስጥ በተሻለ መረጋጋት እና በጥንካሬ ችግሮችን ይቋቋሙ የነበሩት ሃይማኖታዊ ዲቮሽን የነበሩ ሰዎች ናቸው ትል ነው ብላ የጻፈችው አንድ ጽሁፍ አለ አንድ ሴት። እና በእንደዚህ አይነት አስቸጋሪ ሁኔታዎች ውስጥ ራሱ ለመቋቋም እና ያንን ነገር ለመገዳደር አቅም የሚሰጥ ተቋም ነው። ከዚህ በተጨማሪም በተለያየ መንገድ የሰው ልጅ ላይ ለምሳሌ በስነ ህንፃ ማሰብ እንችላለን። በስነ ህንፃ ዓለም ላይ የተገነቡት የሞስክ፣ የቸርቾች፣ ካቴድራሎች ኢትዮጵያን ጨምሮ እና አክሱም እነ ላሊበላን የመሰሉ ከፍተኛ የሆነ አስተዋጽኦ አድርጓል። በስነ ሙዚቃም እንደዚሁ በመንዙማዎቻቸው፣ በመዝሙሮቻቸው፣ በውዳሴ ብዙ አይነት አስተዋጽኦች እናያለን። በስነ ጽሁፍም እንደዚሁ በስነ ስዕል፣ በተለያየ ዘርፍ ሃይማኖት ለሰው ልጅ ያበረከተው አስተዋጽኦ እጅግ በጣም ከፍተኛ ነው። የሰው ልጅ ታሪክ ስንጽፍ ስናወራ ሃይማኖትን ነጥለን ልናወጣ እስከማንችለው ድረስ በሰው ልጅ ውስጥ ትልቅ ተጽዕኖ ያሳደረ ተቋም ነው። ነገር ግን ይሄ ሁሉ ተጽዕኖ፣ ይሄ ሁሉ ሃይማኖት በሰው ልጅ ላይ ያለው ኃይል ሃይማኖትን እውነት አያደርገው። ይሄ ያለው ኃይል በራሱ በሰው ልጅ ህይወት ውስጥ የነበረው ፋይዳ እውነት ለመሆኑ ግን በቂ ማረጋገጫ ሊሆን አይችልም። ምናልባትም እኮ የሰው ልጆች ሃይማኖትን የፈጠሩት ደካማ ከመሆናቸው በራሳቸው መቆም የማይችሉ እና በራሳቸው ለመቆም ነገሮችን ለመገዳደር ተረት የሚያስፈልጋቸው ፍጡራን ስለሆኑ ሊሆን ይችላል። እናም እያደጉ እየበሰሉ እየጎለመሱ ሲሄዱ ምናልባት አለ ሃይማኖት በሁለት እግራቸው መቆም የሚችሉ ፍጡራን የሆኑም ይሆናል። ሶ ይህ ሁሉ ተጽዕኖ እውነትነቱን አያስረዳም ማለት ነው። ነገር ግን ፋይዳው ቀላል እንዳልሆነ ታሪክ ብዙ ነገር ያሳየናል። ነገር ግን በፍልስፍና እይታ ስናየው የሃይማኖት ያው የጨለምተኛ እንትኖቹንም ሳንረሳ ማለት ነው የመስቀል ጦርነት፣ ጂሃድ፣
ጽንፈኝነቱ፣ አክራሪነቱ፣ አግላይነቱ የመሳሰሉትን በሃይማኖት ውስጥ እንዳሉ ታሳቢ አድርገን ለኔጌቲቭም ለፖዚቲቭም በሰው ልጅ ውስጥ ትልቅ ተጽዕኖ ነበረው። ነገር ግን በፍልስፍና ሃይማኖትን ስናየው ዓላማችን ምንድን ነው? ካድሎ በጸዳ ገለልተኛ በሆነ አስተዋይ በሆነ ነፃ አእምሮ የሃይማኖት እሳቤዎች የሃይማኖት ቴኔቶች ልክ ናቸው ወይስ ልክ አይደሉ ብሎ የመመርመር ስራ ነው። ስለዚህ ፊሎሶፊ ኦፍ ሪሊጅን የምንለው ሲምፕሊ ኢዝ ፊሎሶፊካል ኤግዛሚኔሽን ኦፍ እነዚህ ሃይማኖታዊ እሴቶች። ሶ ያን ፊሎሶፊ ኦፍ ሪሊጅን የምንለው ፊሎሶፊካል ኤግዛሚኔሽን ኦፍ ዘ ቢሊፍስ ኤንድ ቴኔትስ ኦፍ ሪሊጅን። ሶ ሃይማኖት ውስጥ ከፍተኛ ተጽዕኖ ያለው ኮንሰፕት ደግሞ ሐሳብ ዘ ኮንሰፕት ኦፍ ጋድ። በአብዛኛው ሃይማኖቶች ውስጥ የሃይማኖቶቹ መሰረት የትውፊቶቹ የሳቢዎቹ መሰረት ከጋድ ጋር የተያዘ ሆኖ እናገኘዋለን። ሶ በዚህ ምክንያት ሃይማኖትን መመርመር የፍልስፍናዊ ምርመራ በምናደርግበት ጊዜ በዋናነት ትኩረታችን የሚያጠነጥነው በጋድ ኤግዚስተንስ ላይ ነው የሚሆነው ማለት ነው። የእሱን ኤግዚስተንስ ሳናይ ስለ እሱ ሳናወራ ሌላ ኢሹዎችን ልናወራ አንችልም። ይሄም የሆነበት ምክንያት የጋድ መኖርና አለመኖር በዕለት ተዕለት ህይወታችን ላይ ስለ ዓለም ባለን አመለካከት ላይ ስለ ህይወት ባለን አመለካከት ስለ ሌሎች ሰዎች ባለን አመለካከት ላይ ትልቅ ተጽዕኖ ስላለው የጋድ question መጀመሪያ በቅድሚያ መመለስ ያለበት question ከመሆኑ አንፃር ዛሬ ለሱ የቀረቡ ክርክሮችን እናያለን። ክርክሮቹ በአጠቃላይ በድፍኑ በሁለት ይከፈላሉ። ኤፕራዮራይ እና ኤፖስቴሪዮራይ ብለው ይከፍሏቸዋል። ኤፕራዮራይ የሚባለው የክርክር አይነት የጋድን መኖር ወደ ውጪ በማየት ሳይሆን ወደ ውስጥ በማየት ፕሩቭ ለማድረግ የሚሞክር የጋድን መኖር ለማረጋገጥ የሚያየው ወደ ውጪ ወደ ዓለም ሳይሆን ወደ ውስጥ ውስጣችን ካለው ሐሳብ ውስጣችን ስለ ጋድ ካለው ሐሳብ በመነሳት የጋድን ህልውና ፕሩቭ ለማድረግ የሚሞክሩት አርጊመንቶች ኤፕራዮራይ ይባላሉ። ባለፈው ራሽናሊዝም ስናነሳ አንስተነው ነበር ለራሽናሊስቶች ዕውቀት ከውጭ ከኤክስፒሪየንስ የሚገኝ ሳይሆን ከውስጥ ከምክንያታዊነት ከሪዝን የሚገኝ ነው። ሶ እንደዚህ አይነት አርጊመንቶች ኤፕራዮራይ እንላቸዋለን። ሁለተኛው ኤፖስቴሪዮራይ የሚባለው ነው። ይሄ ደግሞ ፖስቴሪየር የሚለው እንግሊዘኛ ቃል ከውጪ ነው የሚነሳው። ውጪ ካሉ ነገሮች በመነሳት የጋድን መኖርና አለመኖር ራዘር መኖር ፕሩቭ ለማድረግ የሚሞክሩ ሁለት አርጊመንቶች አሉ ዛሬ የምናያቸው ማለት ነው። ስለዚህ መጀመሪያ የምንጀምረው ኤፕራዮራይ ከምንለው የመጀመሪያው አርጊመንት ኦንቶሎጂካል አርጊመንት ይባላል። ኦንቶሎጂካል አርጊመንት ሴንት አንሰለም በሚባል መነኩሴ የተሰጠ አርጊመንት ነው። በ10ኛው ክፍለ ዘመን አካባቢ የተሰጠ አርጊመንት ነው። ሶ ሴንት አንሰለም ዘ ሰከንድ ኦገስቲን በመባል የሚታወቅ ሰው ነው። በአብዛኛው የሴንት ኦገስቲን በክርስትና ፍልስፍና ውስጥ ወይም ጀነራል በሃይማኖት ፍልስፍና ውስጥ እጅግ በጣም ትልቅ ተጽዕኖ ካላቸው ሁለት ሰዎች ውስጥ አንዱ ሴንት ኦገስቲን ነው። ሶ ሴንት አንሰለም የሱ ተከታይ ነው ስንል የሱን ሐሳብ ይዞ የተነሳ ነው ስንል ሁለት ፋሚሊዎችን ወደ አምሮችን ያመጣልና አንደኛው ፋሚሊ ተርቱሊየስ የሚባል ቄስ የሚያስበው ሐሳቤ በሃይማኖትና በፍልስፍና መሃል ምንም አይነት ግንኙነት የለም የሚል ሐሳቤ የሚያራምድ ሰው ነው ተርቱሊየስ ማለት። እንደውም ሲገልጸው ምንድነው የሚለው በአቴንስና በጀሩሳሌም መሃል ምንም አይነት ቁርኝት የለም። አቴንስ ፍልስፍናን ተወክላለች፣ ጀሩሳሌም ሃይማኖትን ተወክላለች። ሶ ሁለቱ እጅግ በጣም አንታጎኒስቲክ የሆኑ እርስ በርስ ተቃርኖ ያላቸው ናቸው። ስለዚህ እንደው ተርቱሊየስ ምን እስከ ማለት ይሄዳል ከሴንት ጀሮም ከሚባለው ጋር አብረው ምን እስከ ማለት ይሄዳሉ? ጋድ ሁሉንም ነገር ስለገለጠልን ማሰብ ራሱ አይጠበቅብንም፣ እንኳን አይደለም ወደ ፍልስፍና ጥልቀት ወዳለው ፕሮሰስ መግባት ማሰብ ራሱ አይጠበቅብንም የሚል አንድ ግሩፕ ቡድን አለ። ሁለተኛው ቡድን የሴንት ኦገስቲን ቡድን ሴንት አንሰለም የሚወድቅበት የሴንት ኦገስቲን ቡድን የሚለው ፍልስፍናና ሃይማኖት አብረው መሄድ ይችላል
የሃይማኖት ዑነቶች በፍልስፍና ሊደረስባቸው ይችላል። የሰው ልጅ ምክንያታዊነት የተሰጠው በራሱ መንገድም የመدرس አቅም እንዲኖረው ተደርጎ የጋድን ህልውና ለማረጋጋት የራሱን መንገድ የራሱን ተፈጥሯዊ አቅም በመጠቀም ያንን ማሳካት ይችላል። ሶ በእምነትና በመክንያት መሃል ነሰሰርሊ ጸብ ወይም ቅራኔ የለም። ነገር ግን ልክ ሴንት ኦገስቲን እንደሚለው ሴንት አንሰለምም የሚደግመው ምንድነው? I understand to believe ሳይሆን የነሱ መርሃቸው ከገባኝ በኋላ አምናለሁ ሳይሆን የነ ሴንት ኦገስቲን መርህ I believe in order to understand ሊገባኝ የሚችለው ሳምን ብቻ ነው። So ማመን ለመረዳት እንደ ቅድመ ሁኔታ ያስቀምጡታል ማለት ነው። ሶ ሴንት አንስለምም በዚህ በሁለተኛው ፋሚሊ ውስጥ ይወድቃል። በአንበሳዊ ሪዝን በተፈጥሯዊ በሆነ ምክንያታዊነት የጋድን ህልውና ፕሩፍ ማድረግ ይቻላል። ሶ እነዚህ ሰዎች ያመኑ ሰዎች ናቸው እንዳልኳችሁ። ሶ እንደውም የሴንት አንስለም ፕሮስሎጊዮን ይባላል መጽሐፉ። ይሄን ኦንቶሎጂካል አርጊመንት የጻፈበት መጽሐፍ ፕሮስሎጊዮን የመጀመሪያው ፓርት ጸሎት ነው። ግለጥልኝ የሚል ጸሎት ነው። ሁለተኛው ፓርት የተገለጠው ነገር ምን እንደሆነ ነው የሚነግረን። ሶስተኛው ፓርት ስለገለጥልኝ አመሰግናለሁ። ሶ እዛ ላይ የሚያስተላልፍልን ሐሳብ ምንድነው? ማመኑ ለመረዳቱ ምን ያህል አስፈላጊ እንደሆነ ነው። ነገር ግን እነዚህ ሰዎች ወደ ምክንያት ካመኑ ለምን በምክንያት ነገሮችን ማስረዳ አስፈልጋቸው የሚል ጥያቄ ሊነሳ ይችላል። አምነው የተቀበሉትን ነገር ተረድተው መቀበል ለምን አስፈልጋቸው ስንል ወባውናነት የሚያነሱት ክርክር ከሴንት ኦገስቲን እስከ ሴንት ቶማስ አኳይነስ ያሉት እነዚህ ሰዎች እንቀታቸው ለራሳቸው ሳይሆን ለማያምኑ ሰዎች ነው። ሶ አንድ ሰው በቅዱሳን መጻሕፍት ካመነ በቅዱሳን መጻሕፍት ልናስረዳው ልንከራከር ልናሳምነው እንችላለን። አንድ ሰው በቅዱሳን መጻሕፍት ካላመነ ግን ለዛ ሰው ያንን ሰው እንደፈለገ ይሁን ብለን ከምንተው እሱ በሚያምንበት ተፈጥሯዊ በሆነ ምክንያታዊ በሆነ አፕሮች ልናረገው ይገባል። ስለዚህ ማያምኑ ሰዎችን በራሳቸው ሜዳ እንግጠማቸው የሚል አከሄድ ያለው ሐሳብ ነው የሚያቀርቡልን ማለት ነው። እንዳልኳችሁ እነዚህ ሰዎች ያመኑ ስለሆኑ በምክንያት መግለጽ አይጠበቅባቸውም ነበር።